ከ200 በላይ የክላሽንኮቭ ጥይትና የጦር መሳሪያ ከሶስት ተጠርጣሪዎች ጋር በቁጥጥር ስር ዋለ። ዋና ሳጅን ዘላለም አበበ። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ከህብረተሰቡ በደረሰው ጥቆማና ባደረገው የክትትል ስራ ከተለያዩ የግለሰብ መኖሪያ ቤቶች ውስጥ የፍርድ ቤት መበርበሪያ ትእዛዝ በማውጣት በርካታ የክላሽንኮቭ ጥይቶችንና የጦር መሳሪያዎችን በቁጥጥር ስር አውሏል። የክፍለ ከተማው ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን አበበ አለም ሰገድ እንደገለጹት ወረዳ 5 መሐንዲስ ሰፈር ተብሎ በሚጠራው አካባቢ ከአንድ ግለሰብ መኖሪያ ቤት ውስጥ ከ200 በላይ ህገወጥ የክላሽንኮቭ ጥይቶች መገኘታቸውን አስረድተዋል። በመኖሪያ ቤቷ ውስጥ ተተኳሽ ጥይቶችን ደብቃ እንደምትገኝ ከማህበረሰቡ ለፖሊስ ጥቆማ ደረሰ። ፖሊስም ተከታትሎ የተጠርጣሪዋን ቤት የፍርድ ቤት የመበርበሪያ ትእዛዝ በማውጣት የመኖሪያ ቤቷን ታዛቢዎች ባሉበት በህጋዊ መንገድ ሲበረበር 211 የክላሽንኮቭ ጥይቶች ተገኙባት። ፖሊስ አጠናክሮ በቀጠለው በዚሁ ተግባር በወረዳ 2 ካራቆሪ አካባቢም 2 ሽጉጦችና 7 መሰል ጥይቶች በመኖሪያ ቤት በፍተሻ መገኘታቸውን ዋና ሳጅን አበበ አለም ሰገድ አክለው ገልጸዋል። በተመሳሳይም በወረዳ 1 አየር ጤና አካባቢ ከግለሰብ መኖሪያ ቤት ውስጥ ህገወጥ የጦር መሳሪያና መሰል ጥይቶችን መያዛቸውን የጉዳዩ መርማሪ ረዳት ኢንስፔክተር ታምሩ ገብረ ኢየሱስ ተናግረዋል። ከህብረተሰቡ በደረሰ ጥቆማ መሰረት በህገወጥ መንገድ የተቀመጠ መሳሪያ ወይም ተደብቆ የሚገኝ መሳሪያ አለ በሚል ለፖሊስ በደረሰ መረጃ መሰረት ፖሊስም የፍርድ ቤት ብርበራ ትእዛዝ አውጥቶ ቤቱ ሲበረበር አንድ ህገወጥ የሆነ ክላሽ ከመሰል 40 ጥይት ጋር በመኖሪያ ቤት ውስጥ ተደብቆ ተገኝቷል ነው። በአጠቃላይ 258 የክላሽንኮቭ ጥይትና 2 ሽጉጦች እንዲሁም 1 ክላሽንኮቭ መሳሪያና ከጉዳዩ ጋር ግንኙነት ያላቸውን 3 ተጠርጣሪዎች በቁጥጥር ስር በመዋል ምርመራ እየተጣራ እንደሚገኝ መርማሪዎቹ ገልጸዋል። ረዳት ኢንስፔክተር ታምሩ ህገወጥ የጦር መሳሪያ የሀገርና የህዝብን ሰላምና ደህንነት ስጋት ውስጥ የሚጥል በመሆኑ ሁሉም ሰው ሊከላከለው እንደሚገባ መልእክት አስተላልፈዋል። ይህ መሳሪያ በተለያየ መንገድ ቢወጣና ሰው እጅ ላይ የተለያዩ ሰዎች ላይ ቢገባ ለሌላ ዓላማ ለሽብርም ሊሆን ይችላል ለተለያዩ ነገሮች የሚውልና ህብረተሰቡ ላይም ትልቅ ተጽዕኖ ሊፈጥርና ችግር የሚፈጥር ነገር ስለሆነ ይህንንም በህብረተሰቡ ጥረት ነው ሊያዝ የቻለውና አሁንም ህብረተሰቡ ከፖሊስ ጎን ሆኖ እንደዚህ አይነት ነገሮችን እየጠቆመ ቢያሲዝ